ብዙዎች ፍቅርሽ ገብቶ በደሜ በሚለው ነጠላ ዜማው አብዝተው ያውቁታል ከዚህ አስቀድሞ በባይተው አርጎጆ የጥላውን ገሰሰን ሙዚቃ ዳግም ተጫውቶ ከብዙ አድናቂዎቹ ጋር ሊተዋወቅ በቅቷል በእኚህና በሌሎች የሙዚቃ ሥራዎቹ በድምፁ ተማርከው ያጨበጨቡለትም በርከት ያሉ ናቸው ከዘጠኝ ወራት በፊት የተሰማው ግን የድምፃዊውን አድናቂዎችና ወዳጆች በእጅጉ ያስደነገጠ ነበር እርሱም ድምፃዊው በሕገወጥ ወጥ የሰዎች ዝውውር የቀጥታ ተሳትፎ እንዳለው ጠቅላይ አቃቤ ሕግ ማስታወቁን የተመለከተ ነው በወቅቱ በህገ ወጥ የሰዎች ዝውውር የቀጥታ ድርሻና ተሳትፎ አላችሁ በሚል ተጠርጥረው በህግ ጥላ ስር ካረፉት መካከል ድምፃዊ ታረቀኝ ሙሉ አንደኛው ነበረ ምንም እንኳ ጥቂት ሳምንታትን በማረፊያ ቤት ቆይቶ ከዚያም በዋስ ቢፈታም ከሰሞኑ ከዚህ ድምፃዊ ጋር ሸሪክ ሆነው በርካታ ሰዎችን በህገ ወጥ መንገድ ከሀገር ሀገር አዘዋውራል ተብለው ከተጠረጠሩ ጉዳያቸውም በችሎት ከታየላቸው መካከል ዋሊድ የተሰኘው ኤርትራዊ ይገኝበታል ይህ ተጠርጣሪ ስደተኞችን በረሃ ላይ ሲያሰቃይ እንደመቆየቱ በአምስት ወንጀሎች ነው ጥፋተኛ የተባለው አዲስ ማለዳ ባለፈው ቅዳሜ ባወጣችው ዘገባ ስደተኞችን በህገወጥ መንገድ ወደ ውጪ ሲያጓጉዝ ገንዘብ ሲቀበልና ሴቶችን ሲደፍር የቆየው ተወልደ ጎይቶም ወይንም በቅጽል ስሙ ዋሊድ የተባለው ኤርትራዊ በአምስት ክሶች ጥፋተኛ ነህ ተብሏል ከሦስት ተከሳሾች መካከል ዋሊድ የተባለው ግለሰብ የፌዴራል ከፍተኛ ፍርድ ቤት ልደታ ሀያኛው ምድብ በዋለው ችሎት ሕገወጥ የሰዎች ዝውውርና ስደተኞችን በሕገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ 9215 አንቀጽ ሦስት መሠረት ጥፋተኛ ነ ተብሏል በፖሊስ ቁጥጥር ስር የሚገኘው ዋሊድ የፍርድ ቅጣቱ የሚሰጥበት ቀን ለግንቦት 13 ቀን 2013 የተራዘመ ነው ሁለት ኤርትራውያን ግለሰቦች ዋሊድና ኪዳነ ዘካርያስ ሀብተ ማርያም ባለፈው ዓመት መጋቢት ላይ ተያይዘው ለፍርድ የቀረቡ ሲሆኑ ኪዳነ ዘካርያስ ሀብተ ማርያም ከእስር ማምለጡ የሚታወስ ነው የፌዴራል ጠቅላይ አቃቢ ሕግ አሁንም ጉዳዩ በምርመራ ላይ እንደሚገኝ አስታውቋል ወደ ሊቢያ የተሰደዱ በሺዎች የሚቆጠሩ ንጹዓን ስደተኞችን በመግደል በማሰቃየት በመድፈርና ሀብት በማከማቸት ወንጀል እንዲሁም በሌሎች ህገወጥ የሰዎች ዝውውር ቡድን ተሳትፎ ሦስቱን ግለሰቦች በአንድ ወቅት አስሯቸው ነበር በአሁን ሰዓት አንዱ በዋስ ተፈትቶ ኪዳነ ዘካርያስ ደግሞ ከፖሊስ እጅ በማምለጡ ምክንያት ፍርድ ቤት እየተመላለሰ የሚገኘው ጎይቶም ወይንም ዋሊድ የተሰኘው ተጠርጣሪ ብቻ ነው ኪዳን ዘካርያስ እና ተወልደ ጎይቶም ኤርትራውያን ዜጎች ሲሆኑ በሊቢያ በረሃ ወደ አውሮጳ ቀናለሁ ብለው ከኢትዮጵያ ከኤርትራና ከሶማሊያ የሚነሱ ስደተኞችን ጠልፈው ማጎሪያ ቤት አቆይተው በማሰቃየት ከቤተሰቦቻቸው እስከ 200 ሺህ ብር እየጠየቁ ብር የሌላቸውን ደግሞ በመግደል ባለፉት አምስት ዓመታት በሚሊየን የሚቆጠር ገቢ ያገኙ እንደነበር መዘገቡ የሚታወስ ነው ኪዳነ ዘካርያስ በእጆቹ ወይንም በዱላ ሰው እየደበደበ መግደል ልማዱ እንደነበር በፍርድ ቤት ሲመሰከርበት ተሰምቷል ባልደረባ የነበረው ተወልደ ጎይቶም ደግሞ በመቶዎች የሚቆጠሩ ሴቶችን ደፍሯል ብለው የአይን ማኞች መስክረውበታል በሊቢያ በረሃ እንደ ኪዳኔ ጨካኝ አልነበረም የሚሉት የሟች ቤተሰቦች በተለይ ቤተሰቦች ገንዘብ የለንም በሚሉበት ወቅት ኪዳኔ ስልክ ይደውልና መስመር ላይ ባሉበት የተጠለፈው ዘመዳቸው ባዶ ገላ ላይ የቀለጠ የውሃ መጠጫ ፕላስቲክ አፍስሶ የዘመዳቸውን ስቃይ መልሶ በስልክ እንዲሰሙት በማድረግ ከባድ ጭንቀትና ሐዘን ውስጥ እንዲገቡ ያደርጋቸው ነበር ተብሏል ተወልደና ኪዳኔ ባጠራቀሙት ሀብት ለማጎሪያ ቤቶቻቸው ሊቢያውያን ዘበኞችን ቀጥረው መሣሪያ ያስታጠቋቸው የራሳቸው ሚሊሻዎች የነበሯቸው ሲሆኑ በአንድ ወቅት በቁጥጥራቸው ስር እስከ 9 መቶ እስረኞችን ያለምግብና ውሃ በማቆየት እንዲሁም በማሰቃየት ወንጀል ይፈጽሙ እንደነበር የተከሰሱበት መዝገብ ያስረዳል ታዲያ አርቲስት ታረቀኝ ሙሉ ከሁለቱ ተከሳሾች ጋር ጓደኝነትን መስርቶ በገንዘብ በኩል ያግዛቸው የነበረ ሲሆን ከተጠለፉት ስደተኛ ቤተሰቦች ለነ የሚተላለፈውን የሚተላለፈውም ገንዘብ ከግብር ቆጣሪዎች በመሰወር ይተባበራቸው እንደነበር ፖሊስ ለፍርድ ቤቱ መረጃውን አቅርቧል አርቲስት ታረቀኝ ፍቅርሽ ገብቶ በደሜ በሚለው ነጠላ ዜማው ስሙ የተጋነነለት ቢሆንም በዱባይ ኮንሰርት በሚያዘጋጅበት ወቅት ወጪውን የሚሸፍንለት ኪዳኔ ነበር ተብሏል ኢትዮጵያዊ ድምፃዊ ታረቀኝ ሙሉ ባለፈው ዓመት ነሐሴ ወር ላይ ነበር የታሰረው በእነ ኪዳኔ ክስ ምስክርነት ይሰጡ የነበሩትን በገንዘብ አባብሎ ክሱ እንዲቋረጥ ሙከራ በማድረጉ ምክንያት ነበር ያ የሆነው ታረቀኝ ሙሉ ጓደኞቹ በሕግ እንዳይጠየቁ ባደረገው ሙከራ ለተወሰነ ጊዜ በፖሊስ ተይዞ የነበረ ሲሆን የኋላ የኋላ በዋስ ተፈትቷል ተወልደና ኪዳኔ ለመስማት እጅግ በጣም የሚዘገንን የተባለ ወንጀል ፈጽመዋል በሚል በበርካታ የአውሮጳ መንግሥታትና በኢንተርፖል እየተፈለጉ የነበሩ ቢሆኑም ባለፈው የካቲቶር ኪዳኔ ከእስር ቤት ወደ አዲስ አበባ የልደታ ፍርድ ቤት በተወሰደበት ማግስት ፊልም በሚመስል ሁኔታ ከፖሊስ እጅ ማምለጡ ተሰምቷል እስካሁን ድረስም ሊገኝ አልቻልም። የፖሊስ ምርመራና የፍርድ ሂደት ከዓመት በላይ ጊዜ ፈጀው በዋንኝነት በኮሮና ተዋስ ምክንያት እንደሆነ የፌዴራል አቃቤ ህግ በተመሳሳይ አስታውቆ ነበር ብላለች አዲስ ማለዳ ጋዜጣ